እናስተልን ተመልካቾቻችን ዜና በምልክት ቋንቋ ቀርባሉ። ጠቅላይ ሚኒስትር አብይ አህመድ ኦሚቾ የአሙኒሽን ኢንጂነሪንግ ኢንዱስትሪ ጎበኙ። የአገር መከላከያ ሰራዊት የማምረት አቅሙን አጠናክሮ በዘላቂነት የአገርን ሉዓላዊነት ለማስጠበቅ በሚያስችል ቁመና ላይ እንዲገኝ ሪፎርም መጀመሩን ጠቅላይ ሚኒስትሩ አስታውሰዋል። የተጀመረው ሪፎርም ትልቅ መሰረት የጣለ መሆኑን በጉብኝታቸው መመልከታቸውን ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ገልጸዋል። የመስቀል አደባባይ ፕሮጀክት በጥቂት ሳምንታት ውስጥ ተጠናቆ ለምረቃ እንደሚበቃ የአዲስ አበባ ከተማ ምክትል ከንቲባ አዳነች አበቤ አስታወቁ። ፕሮጀክቱ ያስተዳደሩ ምክትል ከንቲባና ሌሎች የመንግስት የሥራ ኃላፊዎች ጎብኝተዋል። መስቀል አደባባይ ከዚህ ቀደም የነበረውን እይታ ሳይለቅ አዳዲስ ግልጋሎቶችን እንዲሰጥ ለማድረግ ስራዎች ከተጀመሩ 9 ወራት ተቆጥረዋል። በ2.5 ቢሊዮን ብር ወጪ ግንባታ የተጀመረው ፕሮጀክቱ በዋናነት 3 ስራዎችን በውስጡ ያዘ ነው። የመጀመሪያው 1400 ተሽከርካሪዎችን በአንድ ጊዜ ማቆም የሚያስችል ባለ 2 ወለል ህንጻ ሲሆን፣ ሁለተኛው ደግሞ 155 የመጸዳጃ ቤቶችና ለስፖርተኞች የሚያገለግሉ የመታጠቢያ ቤቶች ናቸው። በሌላ በኩል የዚሁ ፕሮጀክት አካል የሆነውና 3.5 ኪሎ ሜትር የሚረዝመው የእግረኛና የሳይክል መንገድ ነው። መንገዱ ከመስቀል አደባባይ እስከ መዘጋጃ ቤት እየተዘረጋም ይገኛል። ታዲያ ይህንን ከፍተኛ የሰው ኃይልና በጀት የወጣበትን ፕሮጀክት የአዲስ አበባ ከተማ አስተዳደር ምክትል ከንቲባን ጨምሮ የተለያዩ የመንግስት የስራ ኃላፊዎች ጎብኝተውታል። በጉብኝት ወቅት የከተማ አስተዳደሩ ምክትል ከንቲባ አዳነች አቤቤ ፕሮጀክቱ በጥቂት ሳምንታት ውስጥ እንደሚጠናቀቅ ገልጸው መንግስት ትልቅ ግብ አስቀምጦ ማሳካት እንደሚችል አቅሙን ያሳየበት ነው ብለዋል። ፕሮጀክቶቹን በትልቅ አለመን በትልቅ ማሳካት፣ በፍጥነት ማሳካት፣ በጥራት ማሳካት፣ እኛም እንደሌሎቹ ሁሉ ትልልቅ ነገር መስራት የምንችል ህዝቦች መሆናችንን ያሳየንበት ነው። ብዙ ሰዎች የስራ እድል ያገኙበታል። ደሃው ይጠቀምበታል። በተመሳሳይ ሁኔታ ከፍተኛ ገቢ ያለውም ጭምር ሳይቸገር እዚህ ቦታ መገልገል ይችላል። በእንደዚህ አይነት ሁኔታ ይህን ፕሮጀክት ሰርተናል። እንግዲህ ፕሮጀክት መስራት ብቻ በራሱ ግብ አይደለም። ፕሮጀክቶቻችንን ማስተዳደር፣ በተፈለጋቸው ደረጃ ጥራት አገልግሎት መስጠት እንዲችሉ ማስቻልም ሌላ ጉዳይ ነው። እሱንም አስበንበት እየሰራን ነው። ፕሮጀክቱ በሚቀጥሉት ሳምንታት ውስጥ የቀሩ ትንንሽ ስራዎች አልቀው ለመረቃት የምናበቃው ነው የሚሆነው። በፕሮጀክቱ መስቀል አደባባይ የቀደመ ይዘቱን እንዳያጣ ተደርጎ መሰራቱንም ምክትል ከንቲባው አንስተዋል። እጅግ በጣም ዘመናዊ ነው። በሌላ በኩል ይሄ ፕሮጀክት በሚጀመርበት ሰዓት ቅርስን ለማጥፋት ነው የሚባል ወቀሳ ጭምርና ትችት የነበረበት ነው። እንዳያችሁት ቅርሶቻችንን በነበረበት ሁኔታ የጠበቅንበት፣ ባለበት ግን ያስዋብንበት፣ በሌላ በኩል የተለያዩ ኢትዮጵያን የሚገልጹ እኛነታችንን ሊያንጸባርቁ የሚችሉ ቅርሶች ደግሞ እንዲሸጡ፣ እንዲታዩ፣ እንድናውቃቸው፣ ሌሎችም እንዲያውቁን ለማድረግ ትልልቅ ሱቆች ከላይ ተገንብተዋል። ለሰዎች የሚያስፈልጉ ወደ 45 ሱቆች ደግሞ እዚህ ተገንብተዋል። ከላይ ወደ 6 የሚሆኑ ትልልቅ ኤልዲ ቴሌቪዥኖች አሉ። በዛ ራሳችንን እንድናስተዋውቅበት፣ ምርቶቻችንን፣ ባህሎቻችንን፣ እኛነታችንን የምንገልጽበትና አዲስ አበባን በስሟ በትልቅነቷ ልክ ኢትዮጵያነትንም በዛው ልክ የሚያሳይ አደባባይ ሆኖ ነው የተሰራው። የፕሮጀክቱ ግንባታ በቻይናው የኮንስትራክሽን ድርጅት የተያዘ ሲሆን ለበርካታ ኢትዮጵያውያንም የስራ እድልና የእውቀት ሽግግር የፈጠረ ነው ተብሏል። እዚህ ያለው ባለሙያ በቅቷል። ቴክኖሎጂ ሽግግር ያደረግነው ከውጭ ካምፓኒ ሲሰራ አንዳንዴ የቴክኖሎጂ ሽግግር ያደርጋል፣ ሰብ ኮንትራክቶች ይሰራሉ። ስለዚህ የስራ እድል ብዙ ተፈጥሯል። ጠቅላላ እንደሚገባው ከ8700 በላይ የስራ እድል ተፈጥሯል። 24 ሰዓት ነው የሚሰራው፣ በሶስት ሽፍት ነው የሚሰራው። ኢቭን ይሄ ፕሮጀክት ደግሞ ሲመረቅ የተለያየ የስራ እድል ይፈጥራል ማለት ነው። የመስቀል አደባባይ ፕሮጀክት የአዲስ አበባ ከተማን ገጽታ የመቀየር አቅም እንዳለውም በጉብኝቱ ላይ ተነስቷል።
ለኮማንደር አትሌት ደራርቱ ቱሉ አገር አቀፍ የክብር የወርቅ ንሻን ሽልማት ተበረከተ። 650 ግራም የሚመዝነው የወርቅ ንሻን ሽልማቱን የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ አብርክተውላታል። የአዲስ አበባ ከተማ አስተዳደር ሀያት አደባባይን በስማ ሰይሞ ለማልማት መወሰኑን የከተማዋ ምክትል ከንቲባ ወይዘሮ አዳነች አበቤ በፕሮግራሙ ላይ አስታውቋል። እናመሰግናለን። እንቀመጣለን። ክብራትና ክብራን፣ ዛሬ ግን ለየት ያለ ቀን ነው። ለየት ያለሽ ደግሞ እንግዳል። ደራርቱ በአለም አደባባይ ኢትዮጵያን ያስከበረች፣ ባንዲራዋን ከፍ ያደረገች፣ የጀግንነት ተምሳሌት፣ የማሸነፍ አርማ፣ የጥንካሬ ማሳያችን ናት። ደራርቱ በአለም አደባባይ ስታነባ አብረናት አንብተናል። ደራርቱ በተለያየ ፕሮግራም ላይ ፍልቅልቅ እያለች ስትስቅ ሳንወድ ሳቋን አጅበናል። ደራርቱ ሩህሩህ፣ ደግ፣ አስታራቂ፣ ሰው ወዳድ፣ ድንቅ ኢትዮጵያዊት ልጅ ናት። እንደ ደራርቱ አይነት እንደዚህ የተለየ ባህሪና ተሰጦ ያላቸው ሰዎችን ማግኘት በርግጥ ሁሌ አይቻለም። ያገኘነውን ግን ስናከብር፣ ከፍ ስናደርግ ሌሎችንም ለማፍራት ትልቅ በር ይከፍታልና ደራርቱ በዚህ መስመር ውስጥ ክብራችን ሆነሽ በእንደዚህ አይነት ሁኔታ ደምቀሽ ስላደመቅሽን እጅግ አርገን እናመሰግንሻለን። ክብርት ጀግናችን የኢትዮጵያ ፊት የሆነችው ደራርቱ ቱሉ እንኳን ደስ አለሽ። እንግዲህ የኦሮሚያ ክልል የኢትዮጵያ አትሌቶች መፍለቂያ ነው። ኢትዮጵያን በአለም አደባባይ ከፍ ያደረጉ እልፍ አትሌቶች ናቸው ያሉን። ካሁን በኋላም እልፎች ወጥተው ኢትዮጵያን ይበልጥ ከፍ ያደርጓታል። የኦሮሚያ ክልላዊ መንግስት ከዚህ በፊት በአዳማ በእንቁ አትሌታችን ደራርቱ አደባባይ ተሰይሞ ነበረ። ያው አዳማ እምብርቱ ደራርቱ ነው የሚባለው። አሁን ደግሞ የኦሮሚያ ክልላዊ መንግስት በአንድ ቢሊዮን ብር የስፖርት አካዳሚ 13 ስፖርቶች አካዳሚ በሱልጣ ከተማ አስገንብቷል። እሱን ብዙ እሷን የሚበልጡ ጀግኖች እንዲፈጠሩልን አገራችንን ኢትዮጵያን ከፍ እንዲያደርጉልን በእሳቸው ከፈቀዱልን በእሳቸው ስም ሰይመናል። ሁላችንም ኢትዮጵያን የኢትዮጵያ ልጆች ነን። ማንንም ይሁን ማናችንም ይሁን የልዩነታችንን ይዘን ሁላችንም ከብሔር ከብረሰብ ነው የመጣነው። ሁላችንም ከተለያየ ሃይማኖት ነው የመጣነው። አንድ ግን ኢትዮጵያ አንድ ተረገናለች። ስፖርት ደግሞ አንድ ያደርገናል። ስፖርት መርህ አለው። ስፖርት ወንድማማችነት የሚባለው አንድነት የሚባለው ፍቅርም የሚባለው ነውና በመርሁ በኩል እንሂድ። ስፖርትን ማንኛንም ስራ ማናችንም እንደምመቸን ሳይሆን ለስራው እንደምመች አርገን እንስራ። ሀገርን እናገልግል፣ ህዝብን እናገልግል። ስናገለግል ደግሞ ሙስና የገንዘብ መውሰድ ገንዘብ ቁጥር አለው፣ ውሸት ግን ቁጥር የለውም፣ ማጭበርበር ቁጥር የለውም። ስለሆነም እባካችሁ ሁላችንም በእውነት ላይ ተመሰረተ ሀገርን በእውነት ለማገልገል እንትጋለ ማለት ወዳለው። በመጨረሻም የአማራ ብልጽግና ፓርቲ የምርጫ ቅስቀሳ መርሃ ግብር በደብረ ማርቆስና ጎንደር መካሄድ ጀመረ። የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር እንደገለጹት ብልጽግና የኢትዮጵያን አንድነት የሚፈታተኑ ኃይሎች በጽናት በመታገል ያሸንፋቸዋል ብሏል። ምርጫው በስኬት እንዲጠናቀቅም ሁሉም አካል ለሰላም ዘብ እንዲቆምም ጥሪ አቅርበዋል።
ዜና አበቃ። መልካም ቆይታ። የአካል ጉዳተኞች ጉዳይ በአንድ ዘርፍ ብቻ ተሰርቶ በአንድ ዘርፍ ብቻ ተከናውኖ የሚያልቅ ነገር አይደለም። አካል ጉዳተኞች የማህበረሰቡ አንድ ክፍል ናቸው። ማንኛውም ማህበረሰብ በሚሳተፍበት በሚሰራበት በሚያገኝበት የኢኮኖሚ ማህበራዊና ፖለቲካዊ ዘርፎች አካል ጉዳተኞች ንቁ ተሳትፎ እንዲያደርጉ እኛም የበኩላችንን አስተዋጽኦ ማድረግ አለብን። የዛሬ እንግዶቼ በኪነ ጥበቡ ዘርፍ እንደመሆናቸው መጠን የተሻለን ስራ ሰርተው ለማህበረሰቡ ግንዛቤ እንዲኖር ብሎም ተርፎ ደግሞ አካል ጉዳተኞች ጋር አብሮ ለመስራት ተባብሮ ለሀገርን ለመለወጥ እንዲሁም የተደበቀውን የአካል ጉዳተኞችን እምቅ ችሎታ ለማውጣት ስራቸውን ሰርተው እዚህ ተገኝተዋል። ቆይታችን በአማራ መልኩ የሄደ ነው። አብራችሁ እንድትከታተሉ እጋብዛለሁ። ወደፊት በለዓለማመንታት በሁሉም አቅም አለ ብርታት ብናግዝ ብናመቻች ቦታ ጋሻነ የወገን መከታ ምቹ ይሁን ይደላደል ሰላም ሁሉ ሰላም ይደር ምቹ ይሁን ይደላደል ፍትህርት ሳይጓደል አዎ ትችላለህ አዎ ሀገር የሚያንስ አዎ አቅም አለህ አዎ ትችያለሽ አዎ ሀገር የሚያንስ አዎ አይመረው አለሽ ለዚህ ነው የሚለውና ቻላል ውስጥ ከባለቤት ምናምሽ ረታጋ ጥሩ ስራን አቀርባል። ምን አይነት ስራ ነበር? እንዴት ነበር ዝግጅቱስ? ምን ይመስላል? አው እንግዲህ እነስ ለመናገር በዚያ አጋጣሚ መሳይን በጣም ነው ማመስገን ምፈልገው። ይሄን ሐሳብ ደውሎ ሲነግረኝ በአካል እንግዲህ ከመገናኘታችን በፊት በጣም በሙሉ ደስታ ነው የተቀበልኩት። ግን በምን አይነት መልክ መሰራት እንዳለበት ምን አይነት ይዘት ነው ሊኖረው የሚገባ ይሄ ዘፈን ብለን ከባለቤቴ ጋር በጣም ነው ያወራንበት። እና እንደውም ቅድም መሳይ ያለው ትልቁ ነገር እንደው ወደ ሌላ ቦታ ሄጄ ስራ በስራ አጋጣሚ ምናምን በመጓተቱ ብቻ ሳይሆን ትልቁ ፈተና የነበረው በምን አይነት ሐሳብ በዛ ዙሪያ ብዙ ነገር እንትን ካልን በኋላ ወደ ዜማውን ሰራ ነው። ዜማው ከተሰራ በኋላ ግን የግጥሙ ሐሳብ ምንድነው መሆን ያለበት? ትችላለህ በሚል በቃ እንደውም ዝም ብለህ ትችላለህ ምናምን ብለህ ማሽሞን መሆን ምናምን ሳይሆን እኔ እንደሚታየኝ አንድ አካል ጉዳተኛ በጣም በቃ ኮስተር ባለ ቃላት በቃ ምንድነው ይሄ ትችላለህ፣ ማንኛውንም ነገር ማድረግ ትችላለህ፣ ወደ ኋላ ፍጹም ማለት የለብህም ብለ ግንዛቤ በመስጠት አይነት ደረጃ ነው ግጥሙ መሰራት ያለበት ምናምን ተባባል። ያው ግጥሙም ቆንጆ ይዘት ነው ያለው፣ ዜማውም ጥሩ ነው። ቅድም መሳይ እንዳለው ዝም ብሎ የሚያስተክዝ ምናምን አይነት ሳይሆን ያስጨፈረ፣ ዜማውም በጥሩ ቃና እየተሰማ ያስደሰተ መልእክት የሚሰጥ አይነት ዜማ ነው የተፈጠረለት። ወደፊት አትይ ወደኋላ ወይም ወደፊት በለዓለማመንታት ነው የሚለውና አሁንም ቢሆን መልእክት ማስተላልፈው ማንንም አካል ጉዳተኝነት ወደኋላ ማየት የለበትም፣ ወደፊት በቃ ወደፊት እችላለሁ በሚል መንፈስ ወደፊት ነው መሄድ ያለበት። ወደፊት በለዓለማመንታት በሁሉም አቅም አለ ብርታት ብናግዝ ብናመቻች ቦታ ጋሻነ የወገን መከታ ምቹ ይሁን ይደላደል ሰላም ሁሉ ሰላም ይደር ምቹ ይሁን ይደላደል ፍትህርት ሳይጓደል እንደዚህ ነው የሚለውና መጨረሻው ላይ አዎ ትችላለህ አዎ ሀገር የሚያንስ አዎ አቅም አለህ አዎ ትችያለሽ አዎ ሀገር የሚያንስ አዎ አይመረው አለሽ ለዚህ ነው የሚለውና ያስደሰት ግሩም ነው ማለት ያው እንዳልከው ነው። መቻልን ትችላለህ ማለቱ ቀላል ነው። ትችላለህ ግን መቻሉን የምትነግረው ደግሞ እንዳሸብር በላይ አይነት በእውነት ሁላችንም አካል ጉዳተኛውም እርግጠኛ ነኝ እኔ ነኝ ያለን አይረሳም። ምክንያቱም እንዲህ አይነት አርቲስት ደግሞ እኔ ነኝ ያለ ብሎ ማህበረሰባችንን ያነቃ
በተለይ ደግሞ ባህላዊ ለዛ ያለውን ሙዚቃ የሰራ ሰው ባንተ መቀኘቱና እንችላለን ማለቱ ራሱ ለአካል ጉዳተኛው ሌላ ትርጉም አለው። እንደው መሳይ እዚህ ላይ መጠየቅ ፈልገው የአካል ጉዳተኞችን ጉዳይ ከነዚህ ውቅ ባለሙያዎች ጋር አብሮ በማቆራኘት ራሳቸው አካል ጉዳተኞችስ እንዲያዘሙ ወደፊት የታሰበ ነገር አለ? እነሱንም ወደ ሙዚቃው ለማምጣትስ እንደ መሳይ ፕሮሞሽን ምን ታስቧል? አው በእና ሸብርና ሌሎችን ከማሰባሰባችንን በፊት የተወሰነ ሞክረን ነበር። አሁን በደግነቱ ቢኖሩም ብዙ ሰዎች ስም ያለው ሰው እንዲሰራ ይፈልጋሉ። ደግሞ እነዛም ሰዎች አካል ጉዳተኛው ነው የሚያዘሙም ሰዎች ወደ ህዝብ ስላልወጡ እና ስላልታዩ ማግኔት ሁነቱን ለማውራት ሞክር ያለው አልቻልኩም። ብዙ ሞክር ያለው አንድ ሁለት ሰዎች አግኝቼ ነበር እንዲሞክሩና እዚህ ላይ እንዲሳተፉ ማስቤ ነበር። ሁኔታዎች አልተመቻቹላቸውም ስራላቸው እና ምክንያቱም የቮለንተሪ ስራ ነው ሁሉም ሰው ቮለንተሩ ነው ይሰራው ስራ ስለሆነ የሆነ ኮስት የሚያስፈልገውና ሸናፊ ትራንስፖርቱ ሙያውን ስልኩን ሁሉን ይችላል ነው አርቲስቶቹ ማለት ነው። እዛ ጋር ደግሞ የተወሰነ የፋይናንስ ጥረት ይኖራል እኛም ደግሞ መስጠት አንችልም አቆሙ ይዛን ያለልንምና ያው የማስተባበርና ሐሳቡን የማምጣት ሚናውን ብቻ ስለተጫወተን ወደዚህ ማምጣት አልቻለም። ነገር ግን እና አሽሌ ያግዝን ይችላል ወደፊት የዚህ የሙዚቃ ክሊፕ ሲሰራ በእያንዳንዱ አካል ጉዳተኝነት አይነት ላይ ያሉ ራሳቸው መሪቴዋና የሆነው ራሳቸው ክሊፑን የሚሰሩበት በዛም ደግሞ አቅም የሚያገኙበት ችሎታ ያላቸው ዘፋኞችም ወደፊት በዚህ አይነት መልኩ ስንሰራ የማምጣት ነው። እንዴ ደግሞ አለን የሚሉም ካሉ ለፌዴሬሽኑ ቢያሳውቁ ያውና ሸብርን ድጋሚ ማስቸገር ነው ግጥሙንም ዘማውንም አስተባብረን እንዲሰሩ የማድረግ ምክንያቱም እኛ አሁን ማግኔት አልቻለም እነሱ ስለዚህ ፌዴሬሽኑና ማህበራቶቹ እነዛን ሰዎች የማምጣት ኃላፊነቱን ከተወጡ እና ሸብርንና ሌሎች አቀናባሪዎችን ደግሞ በማስተባበር በራሳቸው ደግሞ ስሜት ውስጥ ሆነው ያሉ አካል ጉዳተኛ የሆኑ ሰዎች እንዴት መስራት ይችላሉ የሚለውን ነገር አይተን መስራት እንችላለን ወደፊት። አካል ጉዳተኞች ደግሞ ወደዚህ ሙያም መምጣት መቻል አለባቸው። በርግጥ ያው አይነ ስውራን ቅርብ ናቸው ለሙዚቃው ነርዳው ማስተዋስን መጥራት እንችላለን። ኢቭን ያለም ሎሬት ራሱ የተነበርሽ ሌላ ሙያ ነው ያላት ግን ለሙዚቃ ብዙዎቹ አይነ ስውራን ይሳባሉና ማበረታታቱ መልካም ነው። አካል ጉዳተኞች እንዲመጡ ማድረጉ መልካም በኪነ ጥበብ ዘርፉ ያለን ያበረከትክ ነው። በተመሳሳይ ደግሞ ሌሎች አቅም ያላቸው ሙያዎች አሉ። በተለያየ ዘርፎች ውስጥ ያሉ ባለሙያዎች አሉ። እኒህ ባለሙያዎች ወደ አካል ጉዳተኞች መጥተው ከአብሮ ከአካል ጉዳተኞች ጋር ለመስራት ያንተ አንድ ስቴፕ ቀርመ ልምዱን ማግኝታልና ምን ተመክራቸዋለህ? አንዳንድ ጊዜ አካል ጉዳተኝነትን በተለየ ጽንፍ የሚረዱም አሉ። እንዳንተ እድሉ ኖሮት ከጎረቤት ጥላሁን ባይኖር ስለ መስማት ሳናቸው ልበ ብርሃንነት ላተረዳም ትችል ነበርና እንዲህ ምናልባት ከአካባቢያቸው አካል ጉዳተኞች ይለሉ በተለያዩ አጋጣሚዎች ለአካል ጉዳተኞች ያልተረዱ ሰዎች ይኖራሉና እነዚህ ሰዎች ግን ልባቸው መልካም ነው ለመርዳት አብሮ ለመስራት ፍላጎት ይኖራቸዋል። እነዚህ ሰዎችን ምን አይነት ምክር ተመክራቸዋል እንዲመጡና እንዲያገለግሉ? አዎ እንግዲህ አሁን ቀድም ጠቀስ እንዳደረከው እነስ ለመናገር እጅግ በጣም ወደው ጎበዝ ድምጻዊ ይርዳው ጤናው ከኔ ጋር ረጅም ጊዜ ሰርቷል። በክለብ ደረጃ በጣም ረጅም ጊዜ ሰርቷል። በጣም እጅግ ከኔ ጋር የሚግባባ እጅግ በጣም ጥሩ መልካም ጊዜ ያሳለፍን የሙያ ጓደኛዬ ነው ይርዳው። በሁለተኛ ደረጃ ደግሞ የሻለም የሚባል ኪቦርዲስት አሁንም አለ። ይርዳው በነበረበት ሰዓትም ከይርዳው ውጭም አሁን እንደውም በቅርብ ስራ አጋጣሚ እየተገናኘን እኔን ኪቦርድ ያጀበኝ ትልቅ ስራ እየሰራ ያለ አለ እና ምንድነው ለልህ የፈለኩ ድም ወደ ትችላለህ የሚለው ወደኛ ዘፈናውን ዝም በየስመጣለህ ግጥሞቹን ብዙ ስላልኳቸው ወደ ውስጥ ያሉት ነው እንጂ እንደ ጥሪ ነገርም አለው በተሰማሩበት በሁሉም ስራ ዘርፍ መስራት ይችላሉ መልካም ዝና ማትረፍ ይላል። እንደማንኛውም ያገራችን ዜጋ ብቁ አምሮ አላቸው ለስራ ሚተጋ ይላል። ይሄ ራሱ እንደነው እንደ ጥሪ ነው። በኪነ ጥበብም ማንኛውም ሰው የደረሰበት ጣራ ላይ መድረስ ይችላል። እነሱ በአካል ብቃትም እነሱ ምቹ በሆነ መንገድ በስፖርቱም በማንኛውም ቢሰማሩ ብዙ ነገር ማድረግ እንደሚችሉ በሙዚቃውና በጥሩ የዜማ ቃና ያዋዛ ለነሱ
እንደ ጥሪም ነው እንደ ግንዛቤ መፍጠርም ነው። በጣም ብዙ ተአምር የሚሰሩ አካል ጉዳተኞች ስላሉ በማንኛውም ዘርፍ በተለይ እኔ ሙያተኛ ያው አርቲስት እንደመሆነ የመጣ ነው በተለይ ወደ ኪነ ጥበብ የሚመጡ ሰዎች በጣም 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 ምቹ የሆነ ነገር ካለ ታሪክ መስራት የሚችሉ ዜጎች እንዳሉን ታሳቢና እውቅና ተሰጥቶት እነሱን ወደዚህ እንዲመጡና በአላቸው ተሰጥቶ ተጠቃሚ እንዲሆኑ መንግስትም የሚመለከታቸው አካላትም የኪነ ጥበብ ሰዎችም ለነሱ በጣም ትልቅ ግንዛቤ አሁን ቤት ውስጥ ሙያቸውን ትልቅ ታሪክ መስራት የሚችሉ ሰዎች ከግንዛቤ ማጣት ቤት ውስጥ ተቀምጠው ያሉ አሁንም ሊኖሩ ይችላሉ አሉም ደግሞ ያው ሲዲዮ አልቆ ለፌዴሬሽኑ አስረክባችሁታል ሲዲዮን እንዴት ነው ማግኘት የሚቻለው እንዴት ነውስ ወደ ማህበረሰቡ ለማሰራጨት ሁሉም ቤት ውስጥ ዶክመንትም እንዲሆን አካል ጉዳተኞችም ደግሞ የራሳቸውን ሞራልም ስነልቦናም ደግሞ ከፍ የሚያደርግ ሲዲ ስለሆነ እንዴት ነው አካል ጉዳተኞችም ጋር ለማድረስ ማህበረሰቡ ጋር ለማድረስ የታሰበው እሺ እንግዲህ ያው አሁን ትልቁ ስራ አልቋል በቃ ዘፈኖቹ ዘፋኞቹ ዘፍነው ገጣሚዎቹ ገጥመው አቀናባሪዎቹ አቀናብረው ዛሬ ያው ጠረጴዛው ላይ ተቀምጧል እንግዲህ በጋራ ነው አሁን ይሄን ነገር የምንጠቀመው ህብረተሰቡ በዚህ አጋጣሚ ፊል እንዲሰማው መፈልገው ሲዲው ዝም ብሎ እንዲቀራ አንፈልግም እያንዳንዱ ወረዳ ማህበራዊ ጉዳይ ውስጥ እንዲኖር እንፈልጋለን እያንዳንዱ ወረዳ ውስጥ የሴቶች ጉዳይ ውስጥ እንዲኖር እንፈልጋለን ወጣት ማህበራቶች ውስጥ እንዲኖር እንፈልጋለን እድሮች በየጊዜው በሚኖራቸው ስብሰባ ውስጥ አካል ጉዳተኞች የዛ ማህበረሰብ አንዱ አካል ስለሆኑ እንዲኖራቸው ይፈልጋል ትምርት ቤቶች ማለጻናት ከማለጻናት ጀምሮ ስነልቦናቸው አካል ጉዳተኞች አሉ ማለጻናት ውስጥም ስለዚህ እዛ ውስጥም በሚኖሩ ሙዚቃ መልቀቅ በላይቨር ምንድነው በሚዲያ በሚለቀቁ ሙዚቃዎች ውስጥ አንዱ ሆኖ እየተሰማ እንዳልኩ ስነልቦና ሞራልም ሁሉ ነገር ገንብቶ የማስተማሩንም ስራ እንዲሰራ ከቀበሌ ጀምሮ ማለት ከወረዳ ጀምሮ በየክፍለ ከተማው በየድሩ በየቀበሌው በየትምርት ቤቱ እንዲሁም ደግሞ ምንድነው የታክሲ ትራንስፖርት ራይድ እንደዚህ ትልቅ የተቋሙ ነው የሚሰሩ ራይድ ትራንስፖርት አገልግሎት የሚሰጡ ታክሲ እንትኖች ውስጥ እንዲኖር ይፈልጋል እንዲሁም ደግሞ በየትልልቁ የመንግስት መስሪያ ቤቶች አካል ጉዳተኛ ላይ በሚኖሩ ስብሰባዎች ሁሉም ቦታ ላይ ተደራሽ እንዲሆን ከፌዴሬሽኑ ጋር በጣም በጥንቃቄ እየተሰራ ነው ማህበራዊ ጉዳይ ሚኒስቴርም ኃላፊነቱን ወስዶ እየሰራ ነው ሁሉም ነገሮች ካለቁ በኋላ በነጻ ነው የሚሰራጨው በነጻ በሰነ ስርዓት ለሁሉም ይሰራጭና ከዛ በኋላ በየአመቱ የአካል ጉዳተኞች ቀን ሲከበር ልክ እንደሌላው ፕሮግራም እያንዳንዱ አካል እንደራሱ ወስዶት ልክ አካል ጉዳተኞች ቀን ነው ተብሎ በዚህ ቀን ይከበራል ሲባል ያን ቀን ለምን ስፒከር አውጥተው ፎቃቸው በር ላይ አመት ባለ ምንም እንደሚቀሰቅሱ ስፒከር ተከራይተው ስለ አካል ጉዳተኞች የማስተማር እያንዳንዱ ሰው ግዴታ አለበት ፎቆች ፎቃቸው ስር ካፌዎች ካፌያቸው ስር ትምርት ቤቶችም ልክ እንደዛው በየቀኑ ምንድነው የሚሉት ቀኖች አሉ አይደል? አዎ የሚከበሩ ተማሪዎች ቀኖች አሉ። ለምሳሌ ምንድነው ቤር ቀን አለ፣ የካልቸር ዴይ፣ ካልቸር ዴይ እንደዚህ አይነት ፕሮግራሞች ሲከበሩ እነዚህ ይሄ ሙዚቃ በስነ ስርዓት እንዲቀሰቀስ ይገባል። ምክንያቱም በርግጠኝነት እዛ ውስጥ ብዙ አካል ጉዳተኞች አሉ። ስለዚህ ያንን ነገር በዚህ አይነት መልኩ ከፌዴሬሽኑ ጋር መሻሽተን ማህበራዊ ጉዳይ ማላፊነቱን ወስዶ እየሰራን ነው። ያው ልክ ሲያልቅ በማህበራዊ ጉዳይ ሚኒስቴር አማካኝነት ለነዚህ ተቋማቶች ይበተናል በነጻ ይበተናል እንደሚደርስነታችን እንደዛ ነው እናሰራጨው። በዚህ ስራ የተሻለ ነገር አግኝታል ብለን እናስባለን። በጣም ካመለካከት ጀምሮ ከዚህ በኋላ የተሻለም ነገር እንሰራ እንደምሰራ እንጠብቃለን። በሌላኛውም ስራ ላይ ያው በሌሎች መጠይቆች ላይ ዝግጅት ላይ እንደሆንክም ሰምተናልና እሱንም ማርገ እንደ ወደፊት ሳከል ጉዳተኝነት ላይ ለመስራት ምን ያሰብከው ነገር አለን? እንግዲህ ወደ ምን መስራት ላይ ነው ያለው አሁን ላልከኝ አዲስ ሙሉ 11 ዘፈን ያዘ አዲስ ሙሉ ዘፈን ጅንን በሚል መጠሪያ ወጥቷል። እንግዲህ ያው ቪዲዮ ክሊፖችም ተሰርተዋል። አሁን ወለላው ጎጃም የሚለው በቅርብ ወጥቷል። እንግዲህ ከሚወደኝና ከሚናፍቀኝ ህዝብ ጋር መገናኝበት አንድ ትልቅ ስራ ይዤ መጥቻለሁ። ወደ አካል ጉዳተኝነት አሁን ከሰራሁት ስራ ባሻገር ደግሞ እኔ ቀደም ተናግሬዋለሁ ምንም ይሁን ምንም እኔ አካል ጉዳተኝነትን በተመለከተ ለሚደረግ ማንኛውንም ነገር
መስዋዕትነት ለመክፈል ዝግጁ ነኝ። ምንም ይሁን ምንም ሌሎችንም አስተባብሮ የኪነ ጥበብ አርቲስት ጓደኞችንም በማስተባበር ደረጃ ትልቅ ነገር ግንዛቤ ለመፍጠር ቅድም ራሱ ሳልጠቅሶ ያለፍኩት በተለይ ደግሞ መሰራት ያለበት ትልቁ ነገር ህፃናት ላይ የተሰራ ነገር ህፃናት ላይ የተፈጠረ ግንዛቤ በጣም ስፋቱ በጣም ከባድ ነውና ህፃናቶች ላይ አካል ጉዳተኞች ማንኛውንም ነገር ማድረግ እንደሚችሉ ግንዛቤ ካገኙ የነሱ አቅም በጣም ከባድ ነውና ብዙ ነገር መሰራት አለበት። አንዳንዴ ምናየው ነገር አለ የሆነ ነገር ላይ ዝም ብሎ ትንሽ መነቃቃት ምናምን ይፈጠርና ወዳው ደግሞ ትንሽ ወቅት እየተበቀ መሆን የለበትም። ይሄ ወቅት ሰዓት ሰከንድ ያንዳንዷን ነገር ምንም ጊዜ የሚሰጥ ጉዳይ ስላልሆነ ይሄ በቃ ባለበት የጨመረ በየጊዜው ጥሩ ነገር እየተሰራ መሄድ ያለበት ጉዳይ ነው። ቀደም እንደተናገር ነው ማን በምን ሰዓት ምን እንደሚሆን ስለማይታወቅ እዚህ ላይ በጣም መንግስትም ትኩረት ሰጥቶት ብዙ በቃ መሰራት አለበት። ምክንያቱም ይሄ ሀገር ሀቅም ነው። ሀገሩን በጣም በከፍተኛ ሁኔታ መለወጥና መቀየር የሚችል አቅምና ቁጥር ያዘ ክፍል ነው ይሄ። ስለዚህ እዚህ ላይ በጣም መሰራት እንዳለበት ነው። እኔ የኔን በተመለከተ ምንም ይሁን ምንም አሁን ደግሞ አለው በአካል ጉዳተኝነት ዙሪያ ምንም እደራደረው ነገር የለም። ለማንኛውም የፈለገ ነገር ቢሆን ጉዳይን ትቼ ወደዚህ እንደምሄድ አቋርጥ። ልክ ነው አሺ። ያው እኛም በተመልካቾቻችን ስም እንዲሁም በፕሮግራማችን ስም እንዳንተ አይነት የበኪነ ጥበብ ዘርፍ ተላይ አምባሳደር ሆኖ በሄደበት ስለ አካል ጉዳተኞች የሚሰብክ የሚያስተምር ስራዎችን ደግሞ ከአካል ጉዳተኞች ጋር አገናኝቶ የሚሰራ ሰውን ይበል በርታ እንዲሁም የተሻለ ነገር ሰርተህ ለማየት ያብቃን ነው የምንለው። ይሄ ስራ ላይ ብዙ አርቲስቶችንም ጨምሮ ብዙ ከሙዚቃውም ጀርባ ያሉ የግጥምና የዜማ ደራሲያን፣ አቀናባሪዎች፣ በጎ ፈቃደኞች ብዙ ተሳትፎበታልና በስተመጨረሻ ይቻላል ሲዲዩም መልካም ስም ያለው ከሲዲዩ ትርጉም ጀምሮ አካል ጉዳተኞችን የሚያነቃ ነውና በዚህ ትልቅ ስራ ላይ ጊዜያቸውን፣ ገንዘባቸውን፣ ቀታቸውን አካፍለው ሳይሰስቱ ለሰጡ በማመስገን እንጨርስ። እሺ፣ አመሰግናለሁ። እንግዲህ በአራተኛው ታላቅነት ለሰባዊነት የጠራ አመለካከት ስለ አካል ጉዳተኝነት በሚል በተዘጋጀው የአካል ጉዳተኞች ጉዳይ የኔ ጉዳይ ነው ብላችሁ የተሳተፋችሁ ገጣሚያን፣ የሙዚቃ አቀናባሪያን፣ ደራሲዎች ሁላችሁንም ከልብ አመሰግናለሁ። የወከልካቸው ሙዚቀኞች ማብረው የሰሩ የተሳተፉ ሙዚቀኞች አሉ። በእነሱም ስም በራስህም ስም በማመስገንና እንዲሁም ማስተላለፍ የምትፈልገውን መልእክት እንቀበልና ፕሮግራማችንን እንጨርስ። እሺ። ያው እንግዲህ በዚህ በይቻላል ሙሉ የሙዚቃ ስራ ላይ የተሳተፉትን አጠቃላይ ሁሉንም ሙያተኞች እጅግ አድርጌ ላመሰግን ወዳለሁ። ምስጋናን ብቻ ሳይሆን ገና ብዙ ነገር ይተበቅብናል። ሌሎችም አርቲስቶች በእንደዚህ አይነት ጉዳይ ላይ በጣም ከፍተኛ ግንዛቤ መፍጠር አቅም ያላችሁ አርቲስቶች በተለይ በዚህ አካል ጉዳተኛ ላይ በሚፈጠር ግንዛቤና መሰራት የሚገባው ነገር ትኩረት ሰጣችሁ እንድትሰሩ እግረ መንገዴን ጥሪ ማስተላለፍ ፈልጋለሁ። በተረፈ እንግዲህ ሀገራችን ኢትዮጵያን አንድነቷና ሰላሟን እግዚአብሔር እንዲጠብቅ ለምናለሁ። አመሰግናለሁ። በአራተኛው ታላቅነት ለሰባዊነት በሚል መሪ ቃል የጠራ አመለካከት ስለ አካል ጉዳተኞች በሚል የይቻላል ሲዲ እዚህ ላይ ደርሶ ለእኛም ለማየት ችለናል። እዚህ የይቻላል ሲዲ ላይ የተሳተፉ ብዙ እውቅ ዘፋኞች፣ አቀናባሪዎች፣ ገጣሚና የዜማና የግጥም ደራሲያን፣ በጎ ፈቃደኞች ተሳትፈውበታል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የምልክት ቋንቋ ፕሮግራም ክፍል ደግሞ ለእነዚህ ተሳታፊዎች ምስጋናችንን እያቀረብን ስራችሁ ተጨምሮ ይባስ ብሎ የተሻለ ነገር ሰርታችሁ ዳግም እንደምንገናኝ ተስፋ እናደርጋለን። የአካል ጉዳተኞች ጉዳይ በኪነ ጥበብ ዘርፉ የተጀመረው እንቅስቃሴ ደግሞ ሌሎች ባልታዩ ጉዳዮች ላይ ደግመን ሰርተን አካል ጉዳተኞች የማህበረሰቡ አንድ ክፍል ሆነው እኩል ተሳትፎ አድርገው የምናይባት ኢትዮጵያን ዳግም እንድንሰራ ተስፋ አደርጋለሁ። ከእኛ ጋር እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እናመሰግናለን።